ኢትዮጵያ 37ኛው የአፍሪካ ኅብረት የመሪዎች ጉባኤን በስኬት ለማስተናገድ ቅድመ ዝግጅት የጀመረችው ከስድስት ወራት በፊት ጀምሮ ነው። በህዝቦይ እንግዲህ የመቀበል ጨዋነት እንግዶቿን በልዩ መስተንግዶ ልታስተናግድ ሽር ጉድ ስትል የቆየችው የኅብረቱ መቀመጫ አዲስ አበባም የመጡ እንግዶቿን በክብር ተቀብላለች። ስለሀገሩ የትምህርት ጥራት ላይ በዋነኛ ጉዳይነት የሚመከረበት የ37ኛው የመሪዎች ጉባኤም መክፈቻውን በመሪዎች ንግግር አብስሮ የሀገራት መሪዎችና ተወካዮች በአዳራሹ ተሰይመውበታል። በበርካታ ሀብቶች የታደለ ባለጸጋው የአፍሪካ ሀገር ታዲያ በታጠቁ ኃይሎች በሚደረጉ ግጭቶች አልፎም በኃይል የመንግስት ግልበጣዎች የሀገሩን እድገት ክፉኛ እየተፈታተኑት ስለመሆኑ የአፍሪካ ኅብረት ኮሚሽን ኮሚሽነር ሙሳፋጊ መሐመድ ተናግረዋል። የአፍሪካ ኅብረት በአህጉሪቱ ጉዳዮች በጋራ ተቀናጅቶ ሊሰራ ይገባል። በአፍሪካ በየጊዜው በታጠቁ ኃይሎች የሚደረጉ ግጭቶችና የመፈንቅለ መንግስት አዝማሚያዎች የአህጉሪቱን እድገት እየተፈታተኑ ነው። እነዚህና ሌሎች ችግሮችን ተቀናጅተን በመስራት አፍሪካ ጠንካራ፣ ሰላማዊና የበለጸገች እንድትሆን እንሰራለን። ለዚህም በጋራ መቆም አስፈላጊ ነው። በሌላ በኩል በዘርፉ የሚደረጉ የኢንቨስትመንት ውስንነቶችና የፋይናንስ እጥረት የሀገሩን የትምህርት ስርዓት እየጎዱት መሆኑን የተናገሩት ጠቅላይ ሚኒስትር አብይ አህመድ አፍሪካ በራሷ አቅም ለመለወጥ መጣር አለበት ብለዋል። Our financing needs are growing due to climate change and the cost of living crisis among others. የፋይናንስ ፍላጎታችን ባየር ንብረት ለውጥ ተጽዕኖ በኑሮ ውድነትና በሌሎች ቀውሶች ሳቢያ እየጨመረ ነው። የዕዳ ጫናና ኢፍትሃዊ የሆነው የዓለም አቀፉ የፋይናንስ ስርዓት የገንዘብ እገዛ በቀላሉ እንዳናገኝ አድርጎናል። በ2050 2.4 ቢሊዮን የሚደርሰውን የአፍሪካ አህጉር የህዝብ ብዛት ዓለም አቀፉ ማህበረሰብ ከግምት ማስገባት አለበት። ይህ ብዙ ነገሮችን ሊቀይር የሚችል ነው። እኛ አፍሪካውያን ማደግ አለብን። መሰረተ ልማት ማስፋፋት፣ የምግብ ዋስትናችንን ማረጋገጥና የጤናና የትምህርት ስርዓታችንን በማጠናከር የሥራ ዕድል መፍጠር ይኖርብናል። አፍሪካ ራሷን እንድትችል ተግባራዊ መፍትሄዎች ያስፈልጉናል። ላለፉት 2 ቀናት ሲመክር የቆየው የ37ኛው አፍሪካ ህብረት የመሪዎች ጉባኤ የሀገሩን የትምህርት ስርዓት ማሻሻል፣ የሰላምና ጸጥታ ጉዳይ እንዲሁም አፍሪካ በዓለም አቀፍ መድረኮች ላይ ስለሚኖራት ውክልና ውይይት ተደርጎበታል። የመሪዎች ጉባኤ መጠናቀቁን አስመልክቶ መግለጫ የሰጡት የወቅቱ የአፍሪካ ህብረት ሊቀመንበር የሞሪታኒያው ፕሬዚዳንት በአፍሪካ ሀገራት ቅድሚያ ተሰጥቶ የሚሰራባቸውን ጉዳዮች ገልጸዋል። የአጀንዳ 2063 የመጀመሪያውን 10 ዓመት አፈጻጸም በመገምገም በቀጣይ 10 ዓመታት በትኩረት የሚሰራባቸው ጉዳዮችን ለይተን አስቀምጠናል። በሁለተኛው ምዕራፍ የአፍሪካ የትምህርት ስርዓትን ካለበት ችግር በመውጣት ዘመናዊ መንገድ እንዲከተል ቅድሚያ ሰጥተን እንሰራለን። በአህጉሪቱ ሰላምና መረጋጋት እንዲፈጠር የሚደረጉ ጥረቶች ይበልጥ ተጠናክረው እንዲቀጥሉም በጋራ እንሰራለን። የጥረት የአፍሪካ አህጉር በጸጥታው ምክር ቤት ቋሚ መቀመጫ እንድታገኝ እስከ ማድረስም የዘለቀ ነው። በዓለም የሰላም ስርዓት ውስጥም የበኩላችንን ሚና እንወጣለን። በሁሉም የምትፈለግ የበለጸገች አህጉርን ለመፍጠር የራስ አቅምን በማጎልበት በትብብር መስራት አማራጭ የሌለው መፍትሄ ነውም ብለዋል። The Africa that we all want, the Africa of peace, stability, human. ሁላችንም የምንመኛት አፍሪካን ለማድረግ ሰላምና መረጋጋት የሰፈነባት፣ የሰብአዊ መብቶች የተከበሩባት፣ መልካም አስተዳደር የነገሰባትና ዘላቂ ልማት የሚመዘገብባት ማድረግ ይጠበቅብናል። የአፍሪካ አህጉር የራሷን ዕጣ ፈንታ በራሷ እንድትወስን በማድረግ ሁላችንም መስራታችን ደግሞ አማራጭ የሌለው መፍትሄ ነው። ዘርፈ ብዙ ለሆኑ ችግሮቻችን በራሳችን መፍትሄ ማበጀት አለብን። በሌላ በኩል የዘንድሮ የመሪዎች ጉባኤ የኢትዮጵያን ታላቅነት በሚያጎላ መልኩ የተካሄደ መሆኑን የገለጸው የኢትዮጵያ መንግስት የሀገሪቱን ብሔራዊ ጥቅም ሊያስጠብቁ የሚችሉ ውይይቶችና ስራዎች መከናወናቸውም ተጠቁሟል። ባለፉት 6 ወራት በተለይ በርካታ ተቋማትን በማስተባበር ከፍተኛ ዝግጅት የተደረገበት የ37ኛው የአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ ብሔራዊ ጥቅሞቿን ከማስከበር አንጻር ከዛም ባሻገር በአህጉሪቱ ባለም አቀፍም ደረጃ በዲፕሎማሲው መስክ ያላትን ከፍታ በጠበቀ መልኩ በስኬት ለማከናወን ተችሏል። የኢትዮጵያን ብሔራዊ ጥቅሞች ማስከበር የሚችሉ በርካታ የሁለትዮሽ ግንኙነቶችን በስኬታማነት ማከናወን የተቻለበት እድልን ይዞ መምጣቱ ነው ይሄ የአፍሪካ ህብረት ጉባኤ። ከጉባኤው በተጓዳኝ እንግዲህ በጣም በርካታ የሁለትዮሽ ምክክሮች በመሪዎች ደረጃ እንደዚሁም በሚኒስትሮች ደረጃ ሲካሄዱ ቆይተዋል። 37ኛው አፍሪካ ህብረት የመሪዎች ጉባኤም እንደከዚህ ቀደሙ ሁሉ በስኬት መጠናቀቁም ተገልጿል።